ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስና ያልተሰሙ ጉዳዮችን ይዘንላችሁ ቀርበናል። በመረጃችን በኦሮሚያ እየተፈጸመ ያለውን ጥቃት ተከትሎ ባለስልጣናቱ ከፍተኛ ትርምስ ውስጥ ገብቷል። ትርምሱ ለሸኔ ማርያም መንገድ እንዳይሆነው ተሰክቷል። አሁንም ኦነግ ሸኔ ሰብሮ በመግባት ጥቃት ፈጽሟል። የተፈጠረው ምንድነው የሚለውን በቀዳሚነት ወደናንተ እናደርሳለን። በሁለተኛው መረጃችን የዋት ጀነራል ምግበይ የትግራይ ህዝብ እጅግ ከባድ ሁኔታ ውስጥ እንደሚገኝ ተናግሮ አሁን ያለው ትልቅ ድል ጉዳዩን በሰላም መፍታት ነው ብሏል። ጀነራሉ ምን አለ የሚለውን አጠራ አድርገን ይዘነዋል። እንዲሁም ራቢይ ብራስልስ የገቡበትን ሚስጥር አውቃለሁ ሲል አንድ ዓለም አቀፍ መጽሔት መረጃ አውጥቷል። የጠቅላይ ሚኒስትሩ የአውሮፓ ህብረት ጉዞ ምን ሚስጥር ይዟል? መጽሔቱ ያወጣውን መረጃ ወደናንተ እናደርሳለን። ውድ የምን አዲስ ቤተሰቦችም በየለቱ የምናሰናዳቸው ሰበር መረጃዎችና ልዩ ትንታኔዎች እንደተለቀቁ እንድትደርሷቸው ቪዲዮውን ላይክ፣ ቻናሉን ሰብስክራይብ ያድርጉም። ምን አዲሶች ነን፣ እስከ ፍጻሜው ድረስ አብሮነታችሁ ከኛ ጋር ይሁን። የኦሮሚያ ባለስልጣናት ትርምስ ውስጥ ገቡ። በኦሮሚያ ክልል በሚፈጸመው ግድያ ምክንያት የክልሉ ባለስልጣናት ትርምስ ውስጥ ገብቷል። በኦሮሚያ ክልል የሚንቀሳቀሰው ኦነግ ሸኔ ብዙውን የገጠር አካባቢ ተቆጣጥሮ እያስተዳደረ ነው። የወረዳ አስተዳዳሪዎችንና የመንግስት አመራሮችን አፍኖ በመውሰድ እየገደለም ነው። በበርካታ አካባቢዎች የተሰራጨው ኦነግ ሸኔ ባለስልጣናቱን እያተራመሰ ነው። ታዬ ደንዳ ዛሬ ባስተላለፈው መልእክት ከመርህ እየወጣን ነው፣ ቃላችንንም አልፈጸምንም ሲል የራሱን ድርጅት ወቅሷል። ታዬ ደንዳ የፖለቲካው ዋና ቁልፍ መርህ መሆኑን ታላቁ ጋንዲ መክሯል። መርህ አልባ ፖለቲካ ከኒውክለር ቦምብ የከፋ አደጋ አለው ይላል። ዛሬን ለማለፍ ብቻ መርህ ከተጣሰም ችግርና አደጋ ለነገ እየተከማቸ ይሄዳል። ሊቃንና ፖለቲከኞች ልብ ልንል ይገባል። ቢያንስ ቃላችንና ተግባራችን ከመርህ አፈንግጦ ራሱ ጠልፎ እንዳይጥለን መጠንቀቅ ያስፈልጋል ብሏል። ታዬ ደንዳ ከዚህ በፊትም ተመሳሳይ ሐሳቦችን ሲያንጸባርቅ እንደነበር ይታወቃል። የኦሮሚያ ክልል ባለስልጣናት ተናበው መረጃ መስጠት ሲሳናቸው በተደጋጋሚ እያየን ነው። በቅርቡ የ168 ሰዎች የጅምላ መቃብር መገኘቱን የዞኑ ባለስልጣናት ከገለጹ በኋላ የክልሉ ፖሊስ ኮሚሽን አስተባብሏል። ፍንጫ ስኳር ፋብሪካን በተመለከተም የሆሮ ጉድሩ ዞን ባለስልጣን ኦነግ ሸኔ ትራክተሮችንና የሸንኮራ አገዳውን በማቃጠሉም ስራ ማቆሙን ቢናገሩም የፋብሪካው ስራ አስኪያጅ ደግሞ አስተባብሏል። በአባ ገዳዎች ላይ የተወሰደው እርምጃም በኢሰመኮ እስኪጋለጥ ድረስ የክልሉ ባለስልጣናት ሲያስተባብሉ ነበርም። ከዚህ ተነስተን ኦነግ ሸኔ በክልሉ የሚፈጽማቸው ግድያዎች ምን ያክል እንደሚሸፋፈኑ መገመት አይከብድም። የክልሉ ባለስልጣናት በዚህ ደረጃ እርስ በርስ የሚጋጩ መግለጫዎችን እየሰጡ እንዴት ነው ሊታመኑ የሚችሉትም? ዜጎችስ እስከ መቼ ነው ከፍተኛ ዋጋ እየከፈሉ የሚቀጥሉትም? ለአንድ መንግስት የህዝብ አመኔታ ትልቅ እሴቱ ነው። የኦሮሚያ ባለስልጣናት ግን ይህንን የተገነዘቡት አይመስሉም። ወይም ችግሩ ከአቅማቸው በላይ ሆኗል፣ ወይም ምንም አያመጡም የሚል ግብዝነት ተጠናውቷቸዋል። ነገሩ አሳሳቢ ነው ተብሏል። በኦሮሚያ ክልል የሚፈጸሙት ጥቃቶች አሁንም እንደቀጠሉ ናቸው። በተለይ ከነፍሰ በላው ኦነግ ሸኔ ጋር በመተባበር በወለጋ የሚካሄደውን ሰቆቃ የሚመሩት የሆሮ ጉድሩ ዞን ዋና አስተዳዳሪ አቶ ቢቂላ ደቻሳ፣ የአቤ ደንጎሮ ዞን አስተዳዳሪ አቶ በሬሳ ኃይሌና በዚሁ ዞን ጫብሪ አካባቢ ተወልዶ ያደጉና የአቶ ዳውድ ኢብሳ የአክስት ልጅ የሆኑት ኮማንደር ታምሮም፣ የጃርቲ ወረዳ ፌዴራል ፖሊስ አዛዥ የሆኑት በህግ ይጠየቁልን ሲሉም የጥቃቱ ሰለባዎች ጠይቀዋል። በወለጋ ከሚገኙ አማራዎች ባገኘነው መረጃ የአቶ ዳውድ ኢብሳ የአክስት ልጅ የሆኑት ኮማንደር ታምሮም የፌዴራል ፖሊሶችን ሳይቀር ሻጥር ሲያስመታ የቆየ ነው ብለዋል። ከኦነግ ሸኔ ጋር በመተባበርም አማራውን በጅምላ በመፈረጅ እያጠቁት በመሆኑ በህግ እንዲጠየቁ እንፈልጋለን ብለዋል። ከዚህ በተጨማሪ በጃርዴጋ ጃርቴ የጃርደጋ ከተማ 01 ገደፋ ኩራዝና አመዩ የተባሉ ባለሀብቶች ኦነግ ከገባ ጀምሮ ለአሸባሪውና ነፍሰ በላው ኦነግ ስንቅ ትጥቅና መረጃ የሚያቀብሉ በመሆናቸው በህግ እንደማይጠየቁም ጠንቅቀን እናውቃለን ብለዋል። በተያዘ ኦነግ ሸኔ በነጻነት ወደ ደቡብ ክልል ጥሶ በመግባት በአማሮ ወረዳ ህዝብ ላይ ጥቃት መፈጸሙን ቀጥሏል። ኦነግ ሸኔ ጥሶ በመግባት ከአማሮ ወረዳ 3 ቀበሌዎች 3 ሰዎች መግደላቸው ተነግሯል። ታጣቂዎቹ እያደረሱት ነው ያሉት ጥቃት መቀጠሉንና እስካሁን በውል ያልታወቁ ከብቶች መዘረፋቸውንም ተናግረዋል። የአሜሪካ ድምፅ በስልክ ያነጋገራቸው በምዕራብ ጉጂ ዞን ገላንና ሱሮባር ጉዳ ወረዳዎች ነዋሪ የሆኑ ግለሰቦች በታጣቂዎች ምክንያት ኑሯቸው እየተጎሳቆለ እንደሚገኝ ገልጸዋል። ጥቃት እየደረሰባቸው የሚገኘውም ራሳቸውን የኦሮሞ ነጻነት ሰራዊት ብለው በሚጠሩና መንግስት ኦነግ ሸኔ እያለ በሚጠራቸው ታጣቂ ቡድኖች መሆኑን ተናግረዋል።
ጥቃቱ እየደረሰ ያለው በጌዲዮ ዞን ኮቸሬ ወረዳ 10 ቀበሌዎችን ጨምሮ የአማሮ ቀበሌያት ኗሪዎች ጭምር ላይ መሆኑን ገልጿል። ራሳቸውን የኦሮሞ ነጻነት ሠራዊት ብለው በሚጠሩ መንግስት ኦነግ ሸኔ እያለ የሚጠራቸውና ኢትዮጵያ ህዝብ ተወካዮች ምክር ቤት በአሸባሪነት ከፈረጃቸው ቡድን ቃል አቀባይ በኩል ምላሽ ለማግኘት በስልክ ያደረግነው ሙከራ አልተሳካም። ጀነራል ምግበይ አሁን ከጦርነት ይልቅ ሰላም የትግራይ ህዝብ ለመፍታት የተሻለ አማራጭ ነው አለ። ጀነራል ምግበይ ባስተላለፈው መልእክት የትግራይ ህዝብ እንደ ህዝብ ከባድ ፈተና ላይ ነው፣ ፈተናውን ፈልጎ ያመጡ አይደለም፣ የሚገባው ስለሆነም አይደለም። እውነቱን ከሆነ ሰላም ልማት የሚያስፈልገውና ሰላምና ልማትን የሚወድ ከትሩፋቱም ተጠቃሚ መሆን የሚፈልግ ነው። ሌሎችን የማይነካ በራሱ ክብርና ማንነት ግን ከሌሎች ጋር የሚታገል ህዝብ ነው ብለዋል። 17 ዓመት መራር ትግል አካሂደን ነጻነታችንን አረጋግጠናል። ያኔ የነበረው ጥያቄ የትግራይ ህዝብ ራስን በራስ የማስተዳደር መብት ይረጋገጥ የሚል ነው። አሁን ያለው ጥያቄያችንም ተመሳሳይ ነው። ያኔ በምክንያት ታግለናል፣ አሁንም በምክንያት እየታገልን ያለው ጀነራል ምግበይ አሁንም ጦርነት ላይ ነን። ለጦርነት መነሻ የሆኑ ጥያቄዎች ቦታቸው ላይ ናቸው፣ የመርህ ጥያቄዎች ናቸው። በመሰረቱ ከነሙሉ ቁመናችን ነው የተመለስነው። ሁኔታውን አይተን ለተሻለ ዝግጁነት፣ ለሰላም እድል ለመስጠት ሲባል ነው የተመለስነው። እስካሁን ባለው ሁኔታ ሰራዊታችን በአስተማማኝ ቁመና ላይ ነው ያለው። በጦርነት የሚያልቅ ከሆነ በጦርነት ለመጨረስ፣ በሰላማዊ መንገድ የሚያልቅም ከሆነ ሁሉም ነገር ከውስጣዊ አቅማችን ይመሰረታል ብሏል ጀነራሉ። አንደኛው መንገድ ጦርነት ነው፣ ሁለተኛው መንገድ የሰላም ውይይት ነው። በጦርነት ውስጣዊ ዝግጅታችን ነው የሚወስነው። ሌላው በሰላም ፍቱት የሚለው አሁን እየሰፋ የመጣ ነው። ስለዚህ በሰላም ወይም በጦርነት መሰበር አለበትም። የዶክተር አብይ አህመድ የቤልጂየም ብራስልስ ጉዞ ኢትዮጵያን ከምዕራባውያን ጋር ለማስታረቅ ያለመ ነው ተባለ። እንደሚታወቀው ኢትዮጵያ ከምዕራባውያን ጋር ውዝግብ ውስጥ ትገኛለች። በተለይም በህዳሴው ግድብ ጉዳይና በትግራይው ጦርነት ምዕራባውያን የያዙት አቋም ኢትዮጵያ ፊቷን ወደ ምስራቅ አገሮች እንድታዞር አድርጓታል። በዚህም ከቻይና ሩሲያና ቱርክ የመሳሰሉ አገራትን ወዳጅ አድርጋ ምዕራባውያንን አስደንግጣ ነበር። ይህ ብቻ አይደለም፣ ኖሞር የተባለ የጸረ ምዕራባውያን እንቅስቃሴን በማስጀመር ክፉኛ አስጨንቃቸው ነበር። አሁን ላይ አሜሪካን ጨምሮ ምዕራባውያን በሙሉ በኢትዮጵያ ላይ ያጠቆሩትን ፊታቸውን መልሰው እየተለሳለሱ ይገኛሉ። የጠቅላይ ሚኒስትሩ የብራስልስ ጉዞም ኢትዮጵያን ከቻይናና ሩሲያ እጅ ፈልቅቆ ወደ ምዕራባውያን መዳፍ መመለስ ዓላማው እንደሆነ ዘ ኢኮኖሚክ ታይምስ የተባለ መጽሔት ዘግቧል። የብራስልሱ ስብሰባ ዋና ዓላማው ኢትዮጵያን ብቻ ሳይሆን መላው አፍሪካን ከቻይና እጅ ለማስወጣት እየተደረገ እንደሆነ መረጃው ሚስጥሩን አውጥቷል። ጠቅላይ ሚኒስትር ዶክተር አብይ ከጉባኤው ቀደም ብሎ ከአውሮፓ ምክር ቤት ፕሬዝዳንት ቻርልስ ሚቼል ጋር ተገናኝተው መወያየታቸውን ገልጸዋል። የአውሮፓ ህብረትና የኢትዮጵያን ግንኙነት፣ ቀጠናዊ እንዲሁም አህጉራዊ ጉዳዮችን በተመለከተ ውጤታማ ውይይት ማድረጋቸውን አሳውቀዋል። በተጨማሪም በአውሮፓ ህብረት የዓለም አቀፍ ትብብር ኮሚሽነር ጁታ ሀርፒላይነን ጋር ተገናኝተው ኢትዮጵያ ለእድገቷ የምታደርጋቸውን ጥረቶች በተመለከተ መወያየታቸውንና አጋርነትን ለማጠናከር በሚያስችሉ አካሄዶች ላይ መምከራቸውን ገልጸዋል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።